ፔፕ ጋርዲዮላ ጥር 18 ቀን 1971 በሳንታዶር ካታሎኒያ ስፔን ውስጥ ተወለደ። በአሰተኛ ስሙ የሚታወቀው ጆሴፔ ጋርዲዮላ ፔፕ ይህ የእግር ኳስ አሰልጣኝ በሚያስደንቅ ሙያ ስሙ በቅርበት ይዛመዳል። ብዙዎች በኢንዱስትሪ ውስጥ በዓለም ዙሪያ ካሉ ባለሙያዎችና አድናቂዎች ያምናሉ። ፔፕ ጋርዲዮላ ከምርጦች አንዱ ስልታዊ አእምሮ በእግር ኳስ ታሪክ ውስጥ በአራት ዓመታት ውስጥ ከ2008 እስከ 2012 ሪከርድ ሽልማቶችን አግኝቷል። 14 ሞናኮ ውስጥ ከስራ በኋላ ስራ አስኪያጅ ሆኗል። ፔፕ ዝነኛ ነው። ተለይቶ የሚታወቅ ድምፅና ጥንቃቄ የተሞላበት ጥብቅ የማስተማሪያ ዘዴ ያለው እሱ የመራቸው ሁሉም ቡድኖች ባላቸው አጽንኦት ይታወቃሉ። የኳሱ ባለቤትነት እና ለተወሰነ ጨዋታ ዘይቤት በጥብቅ ጥቃት ተኮር የጋርዲዮላ ሆን ተብሎ የተላጨው ጭንቅላቱና በጣም ስርዓታማ ዘይቤ ለአንዳንድ ፋሽን ብሎጎች መነሳሳት ሆኗል። እሱ ሁልጊዜ ራሱን እንደ አምላክ አድርጎ ይቆጥራል። ፔፕ ጋርዲዮላ